እንደምናችሁ፣ እንዴት ከረማችሁ፣ እንዴት ሰነበታችሁ? አማን ነው። ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ድረስ። በእርግጠኝነት ድምፄ ወደ እናንተ የደረሰ ይመስለኛል፣ ተስፋ አደርጋለሁ። ካልደረሰም እንግዲህ እኔ ከተነፈስኩ ከኔ ከወጣ ምንም ችግር የለም። በዛሬ ቀን የአዲስ አበባ ከተማ መስተዳደር የመንግስት መዋቅር ተመስርተዋል። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ በመሆን ለመጀመሪያ ጊዜ በህዝባዊ እውቅና የሴት ከንቲባ አዲስ አበባ አግኝታለች። ይሄ ትልቅ የዲሞክራሲ ትልቅ ለሴቶች እውቅና የመስጠት እርምጃ ነው። ይሄ ለወይዘሮ አዳነች የተሰጠው የስልጣን ቦታ በጣም በሚገባ አምናለው። እንደውም በሚቀጥለው 5 ዓመት በኋላ የኢትዮጵያ ጠቅላይ ሚኒስቴር ሴት ጠቅላይ ሚኒስቴር ሆኖ እንደሚመሩንም ከእሷ ጥንካሬ ያለኝ እምነት እሷ ለሀገሯ ያላት ቆራጥ አመራርነቷ በጣም የማደንቆ ስለሆነ ወይዘሮ አዳነች እዚህ ቦታ ላይ በሚገባ ከተማዋን የሚመጥን ሴት አመራር በመሆኗ ለአዲስ አበባ ሕዝብ ተመልሳ ከንቲባ ሆና መመረጡ በጣም አፕሬሽት ነው የማደርገው። በጣምም መልካም የስራ ዘመን እንዲሆንላቸው እና ከዚህ በፊት የተጀመሩ ፕሮጀክቶች አልቀው ሌላዎችም ፕሮጀክቶች አልቀው አዲስ አበባ ለሚኖሩ ኢትዮጵያኖች ለመላ አገራችን ለሆነችው ታላቋ የአፍሪካ ከተማ የሆነችዋን ከተማ በማስዋብ ትልቅ ለውጥ እንደሚያሳዩ ተስፋ አደርጋለሁ። በሌላ በኩል በጣም ያደነቅኩትና በጣም ሊበረታታ ይገባል፣ ይሄ በሌሎች ክልሎችም እንደገና በፌዴራል መንግስትም ከተቃዋሚ ፓርቲ የካቢኔ አባል አድርጎ የሾሙበት ሁኔታ በጣም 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 ነው ደስ ያለኝ። የተሾሙት የአብን ስራ አስፈጻሚ የሆነው ወጣት ስሙ አሁን ባልይዘውም ይቅርታ ማየሱፍ ነው። በጣም የማደንቀው ልጅ ነበረ። ይገባዋል ብዬ ደግሞ ለከተማዋ ለእሱን ለሚደግፉ ደጋፊዎች ያን ቦታ በማግኘቱ በስራም የሚፈተንበት ሁኔታ የሌሎችንም ድምፅ አካቶ እዛ ቦታ በማምጣት አቶ ግርማ ሴፉም ከኢዜማ አምጥቶ የካቢኔ አባል ማድረግ ይሄ በጣም የሚበረታታ ያልተለመደ የጠቅላይ ሚኒስቴር ዶክተር አብይ ካቢኔ ሲመሰረት ደግሞ ከዚህ በላይ የተቃዋሚ አባላትን ከስራ አስፈጻሚና አመራር ደረጃ ላይ እንደምናይ ተስፋ አለኝ። ይሄ ጅምር ነው። ይሄ ትልቅ የሚበረታታ ነው። ወይዘሮ አዳነች ካቢኔያቸው ውስጥ ተቃዋሚ ድምፅ ያላቸውን አምጥቶ የካቢኔ አባል ማድረግ በሰፊው ሊለመድና በጠላትነት ሳይሆን ሁሉም ለአገር ፍቅር አብሮ ለመስራት መቀራረብንና ሀሳቢነት በዲሞክራሲ አብሮ በመስራት ልክ አሜሪካ ውስጥ ሪፐብሊካንና ዲሞክራቶች በአሜሪካ ጉዳይ ላይ በአሜሪካ ፖሊሲ ፖለቲካ ላይ የፖለቲካ መስመራቸው ቢላይም በአሜሪካ ብሔራዊ ጥቅም ላይ የአሜሪካን ሕዝብን ጥቅም በማስቀመጥ ላይ ሁሉም የሪፐብሊካንም የዲሞክራትን በሙያቸው ህዝብን ለማገልገል ይሄ አንተ የሪፐብሊካን ነህ አንተ ዲሞክራቲክ ነህ አይሉም። ስራውን ህዝብን በማገልገል ቦታ ላይ ተመድቦ እንደሚሰሩ ሁሉ ዛሬ በአገራችን ይሄ ጅምር በበጎ መንገድ አቃቅር ሳይወጣበት የሆነ የፖለቲካ ሸፍጥ ነው ተብሎ ይሄ የተለመደው መተራረብ ፖለቲካ ሳይወረወርበት ትክክለኛ ነው፣ ሊበረታታ ይገባል፣ በጎ ጅምር ነው ተብሎ አፕሪሺየት በማድረግ የወይዘሮ አዳነችን የካቢኔ ከተቃዋሚ አምጥቶ መመደባቸው ለኢትዮጵያ ፖለቲካ ጅምር ማበረታታት ያስፈልጋል።
ህዝባችን ምንድነው አንድ አንተ የተለየ በጎ ነገር ስታረክ ኖ ይሄ ሆን ብለው ነው ይሄ አብንን ለማፈራረስ ነው ይሄ ኢዜማን ለማፈራረስ ነው ይሄ ደግሞ የሆነ የተቃዋሚ ፖለቲካ ፓርቲ ለማዳከም ነው የሚሉ አቃቀር የሚያወጡ የፖለቲካ ነጋዴዎች ይኖራሉ። ይሄ ደግሞ የደካሞች አስተሳሰብ ነው። የተለየ አዲስ ነገር ማበረታታት ጥሩ ነገርን ከማድረግ ቆሻሻ አፈር ላው ላይ መበተን የተለመደ የፖለቲካ ውድቀታችን ማንነት ስለሆነ ይሄ አመለካከት መቀየር አለበት ብዬ ነው ማምነው። ስለዚህ የካቢኔው ምስረታ ሁኔታ የአዲስ አበባ መስቀል በዓል በሰላም ተከብሮ ያለምንም ኮሽታ ማለፉ ምንን ያመለክታል? ኢትዮጵያኖች ሀገራቸውን ለማስቀጠል በጋራ መቆማቸውን የሚያረጋግጣል። ትናንትና ዲሲ ያሉ ኢትዮጵያኖች በጋራ ወጥቶ ከኤርትራኖች ጋር ያሰሙት ዓለም አቀፉ ማህበረሰብ ላይ ያሰማነው ድምጽም ኢትዮጵያ መቅደም አለባት የሚለው ትልቁ እንደነ አብዱሽ ዘለቃ አይነት ሌሎችም አርቲስቶች ወስዶ አንድ ውርጋት ሰዎች ወጥቶ ኢትዮጵያን ለማፍረስ ሲታገሉ እኔ ኢትዮጵያ አትፈርስም ብዬ ክብሬን አጥቼ ብሞት እንኳን አይቆጨኝም የሚሉ እንደነ አብዱሽ ዘለቀ አርቲስቶች እንደ ሌሎችም መናገር ጀምሯል። እንዲህ አይነት ዜጎች መመስረታቸው መታየታቸው ኢትዮጵያ ተስፋ እንዳላት ይሄን የክፉ ጊዜ አልፈን መልካም ሀገር እንደምናይ ይሄ ወያኔ 27 አመት በዘር አባልቶን እርስ በራስ እንዳንቀባበር አብረን እንዳንቆም በሃይማኖት በቡድን በመንደር በታትኖን የከፋፍለ ግዛ ፖሊሲ በህዝባችን ውስጥ አስድቆ ዓለም ልሞ አኮትኩቶ ትውልድ ፈጥሮበት የኖረውን ይሄ ክፉ በሽታ ከላያችን ላይ ተገርስሶ መልካም ሀገር መልካም ህዝብ መልካም ማህበረሰብ የሚመሰረትበት ይሄ ፈታኝ ጊዜ ተጋግዘን ካለፍን ኢትዮጵያ ከውጭም ከውስጥም የሚመጣባትን ክፉዎችን አስወግደን በጋራ የጠነከረ አለት ላይ የቆመ ህዝብ እና አገር እንደምትሆን እኔ ሙሉ ተስፋ ውስጥ ያለው ሙሉ ተስፋ ላይ ትግዳሮቶቹ ቢኖሩ መከራዎቹ ቢኖሩ ችግሮች ቢኖሩ ይሄ ችግር የመጨረሻ የኢትዮጵያ ችግር ነው ብዬ አምናለሁ። ይሄንን በዚህ እንዳልኩ ሰሞኑን አቶ ልደቱ አያሌ ያለክስ ነበር በተመሳሳይ ሚዲያዎች አንድ አይነት ሐሳብ የሚያንጸባርቁ ሚዲያ ላይ ወጥተው 300 እየዬ መንደርና ሪኦት ቶክላው ቴድሮስ ጸጋዬ ጋር ቀርቦ ህወሓት መጥፋት አብይ አህመድ ጆኖሳይድ ፈጠረ ብዬ ነው ማምነው ያለ ሰው ነው። ልደቱ ማለት ኤርሚያስ ለገሰ ማለት ነው። ኤርሚያስ ለገሰ ማለት ቴድሮስ ጸጋዬ ማለት ነው። እነዚህ ሶስቱ የእንተና የአማራን ድምጽ ይዞ የሚያራግበው ኤርሚያስ ለገሰ ከሪኦት ጸጋዬና ከልደቱ አያሌ ጋር በፖለቲካ ምንም ልዩነት የላቸውም። ምንም አይነት አንድ መንደር ውስጥ አንድ ቤት ውስጥ የሚቆሙ ነገር ግን የኤርሚያስ ድራማ ምንድነው? አማራን ይዞ መጮት የፖለቲካ ስልቱ። አማራ ሊመጡብ ነው፣ አማራ ሊያጠፉ ነው፣ አማራ እንዲልቶን ነው፣ ኦሮሞማ ሊያጠፋ ነው። ይሄን ካልተናገረ ሌላ የፖለቲካ ንግግር አይችልም። ኤርሚያስ ለገሰ ከአማራና ኦሮሞ ፍርሃት መካከል የተቀረጸ ፖለቲካ ካሌለው ምንም አይነት ሌላ ፖለቲካ ማውራት አይችልም። ሌላ ህዝብ እንደ አዳማጭ እንደማገኝም ያውቃል። የኦሮሞንና የአማራ ፖለቲካ ፍርሃት ውስጥ ካልከተተና የአማራ ተቆርቋሪ ሆኖ ሁሌ ካልቀረበ በስተቀር ኢትዮጵያ ውስጥ ሌላ አይነት ፖለቲካ ተናግሮ አዳማጭ እንደሌለው በደንብ ጠንቅቆ ያውቃል ኤርሚያስ ለገሰ። እኔ አንዳንድ ሰዎች የአማራ ክልል እና የትግራይ ቦርደር ጦርነት አንዳንድ ጊዜ ጉዳዩ የአማራ ፖለቲካ ብቻና የትግራይ ፖለቲካ አድርጎ ማቅረብ ይፈልጋሉ።
አንዳንድ ጊዜ ደግሞ ያን ጦርነት አብይ አህመድ ይፈልገዋል ይሉናል። አብይ አህመድ የትግራይንና የአማራን ጦርነት የሚፈልገው ከሆነ እኛ አንፈልገውም ጦርነቱን የሚል የአማራ ትግስትና ፖለቲከኛ አብይን ዶሮ አንሰጠውም ብላችሁ ለምን ጠላት ተጋፍታችሁ አታሸንፉ? ከቲፒኤልኤፍ የሰው አቅም አላነሳችሁ፣ የህዝብ ቁጥር አላነሳችሁም፣ የኢኮኖሚ ቁጥር አላነሳችሁም። አብይን እንደ ቀድ አምጥታችሁ እዛ ውስጥ ከምትጠሩ የሌላ ክልል ብሔር ወጥቶ አማራ ክልል ጋር ከወንድሞቹ ጋር ሲሞት እውቅና ሳትሰጠው የትግራይና የአማራ ጦርነት የአብይ የቁማር ጨዋታ ነው ብለህ የምታምን ከሆነ ለምን አብይን እግሩን አድርገህ አንተ ጠላትን ከላይ ላይ አትመክትም? ደግሞ ለምን ትፈልጋለህ? ያ ጦርነት የኢትዮጵያ ህዝብ ጦርነት ብለው የማታምን ከሆነ የኦሮሞ ልጅ ለምን እዛ መጥቶ ይሞታል? የአፋር ልጅ ለምን ይሞታል? አፋርስ ቦርደሩ ነው። ሶማሌው ለምን ይሞታል? ጋምቤላው ለምን ይሞታል? አንተ ይሄ ጦርነት የኢትዮጵያ ጦርነት ስለሆነ ነው የምንዋጋ ብለው ኢትዮጵያኖች ሄዶ እዛ እየወደቁ የነሱን ደም ደመከልብ አድርገ ጉዳዩ የአማራ ጉዳይ አድርገ ታቀርባለህ ፖለቲካው? ይሄ አማራ ብቻውን እንዲጋፈጥና እንዲማ ብለህ ካሰብክ የኔ ልጅ ለምን መጥቶ እዛ ይሞትላል እንዲል ሌላው ቤት አማራው ብቻውን ጦርነቱን እንዲጋፈጥ የምትፈልጉ ጸረ አማራዎች ናቸው። ነገር ግን የምትናገሩ ስለ አማራ ተቆርቋሪነት ነው። የምትናገሩ ስለ አማራ ወዳጅነት ነው። አማራና የትግራይ ጦርነት ነው ጦርነቱ? አማራው እንደ አንድ ኢትዮጵያዊ ዜጋ ጦርነቱ የኢትዮጵያ ጦርነት ነው ብሎ የሚሳተፈው እኔን ለማስደሰት፣ ኦሮሞን ለማስደሰት፣ ሌላው ወላይታን ለማስደሰት ሳይሆን እራሱን የኢትዮጵያ ዜጋ ስለሆነ ነው የሚሞተው። ጦርነቱን እንግዲህ ትግሬን ወያኔ በአማራ ቦርደር አትዋጊ ባክሽ እለፊና በሶማሌ ወይም በሞያሌ በኩል ኦሮሞን ግጠም ብትል ኦሮሞ ኢትዮጵያዊ በመሆኑ ጦርነቱን ይዋጋል። በዛ በኩል ገበሬው፣ መንገደኛውም፣ ሴቱም፣ አርሶ አደሩ አሁን የእጣ ጉዳይ ሆኖ ቲፒኤልኤፍ በአማራ ቦርደር ስለምትዋሰን ጦርነቱን በዛ ገፍታ ወደ አዲስ አበባ ለመምጣት ነው። ይህ መሆኑን ስላወቀ ነው መላ ኢትዮጵያዊ በግ ሳይቀር፣ በሬ ሳይቀር፣ ዶሮ ሳይቀር፣ ልጁ ሳይቀር፣ ምኑን ሳይቀር የኛ የአገራችን የኢትዮጵያ ጦርነት ነው። ይህ ጉዳይ የአማራ ጉዳይ አይደለም። አማራ መሬቱ ላይ ቢሆንም አማራ የሚያስተዳድረው አካባቢ ላይ ቢሆንም አማራ ሕዝብ የሰፈረበት ቦታ ቢሆንም የሁላችንም የኢትዮጵያ ላይ የደቀነ ጦርነት ነው ብሎ ነው አምኖ ኢትዮጵያዊ ልጁን እየላከ ከዛ የሚሞተው። የነ ኤርሚያስ ለገሰ ፖለቲካ ግን ያ ጦርነት የአማራና የትግራይ ጦርነት፣ አብይ ግን በዛ ጦርነት ውስጥ ቁማር ለመጫወት ሁለቱን ህዝቦች አጨርሶ ስልጣን ላይ ለመቆየት ይፈልጋል ይላል። ይሄም ብለህ የምታምን ከሆነ አብይን መጠበቅ አያስፈልግም። ያለህን አቅም ተጠቃቅመ አማራ ክልል ያለውን የቲፒኤልኤፍ ሰራዊት ጠራርገ ማጥፋት ነው። ምንም ለቅሶ እኮ አያስፈልግም። እንደዛ አይነት ጉልበት የሚያስፈልግ ከሆነ የኦሮሞ ሚኒሻ፣ የትግሬ፣ የአፋር፣ የሶማሌ ሚኒሻ፣ የጋምቤላ ሚኒሻ፣ የደቡብ ሚኒሻ መጥቶ እዛ የሚሞተው አማራን አሽከር ሆኖለት ሳይሆን አገሬ ኢትዮጵያ ነው ብሎ ነው መጥቶ የሚሞተው። ይሄንን አስተሳሰብ አማራውን ከኦሮ ከሌላ ብሔር ጋር አቃልተው ብቻውን ጦርነቱን እንዲጋፈጥ የሚያደርጉ አውቆ የአማራ አልቃሽ መስሎ አማራን ግን ከሌላ ጋር ለመለየት የሚያደርጉ ጥረት በጣም አሳፋሪ፣ በጣም የአማራ ህዝብ ያለቃ። ልክ የአማራ ህዝብ ጆሮ ድምፅ አብይ አህመድ ነው። እንተ ኤርሚያስ ለገሰ ነው። አብይ አህመድ የአማራ ህዝብ ጠላት ነው። ወንድሜ ትናንት ኦነግ ቪዲዮ ያስመረቀው አብይ አብሮት ሆኖ የሽመልስ መንግስት አብሮ ሆኖ በቀን የሚሞተው ኦሮሞ በቀን የሚገደለው ኦሮሞ በወለጋና በባሌና
በቦረና ሄደ ካየ እንደዚያ አትልም ነበር። እንደዚያ አትልም ነበር። የአስመረቀ የተባለው የኦነግ ፌክ ቪዲዮ እና የቅንብር ቪዲዮ እኔ አውቃለሁ። የዛሬ 6 ዓመት ይሄ ድንኳን ያ ቦታ ሳይቀየር ይሄ ሰልፍ ያ ቦታ ሳይቀየር ጥቂት ሰልጣኞችን ቪዲዮዎች ኤዲት አድርጎ ሲያቀርቡ ኦነግ ይህንን ሁሉ አቀረበ። ማርስ ላይ ነው ኦነግ ይህንን የሚያሰለጥነው። ይህንን ሁሉ ድንኳን ነጭ ድንኳን ጥሎ በዚህ አይነት መልክ ኦሮሚያ ክልል ላይ ኦነግ ማሰልጠኛ ካለው አገሪቷን እየመራ ያለው የአብይ መንግስት ሳይሆን የጃልመሮ ጦር ነው ብለህ ማመን አለብን። እጅ መስጠት አለብን። እንዲህ ብለህ እጅ መስጠት በቃ እጅ መስጠት ነው ያለብን። አንድ ቀበሌ ተቆጣጥሮ ያላዘ ይህ ሁሉ ጦር ካየ ከምታለቅስ እጅ ነው መስጠት ያለብን። ወዳጄ አምቀው ነው። ነገር ግን ጭንቅላት ካላችሁና ፌስቡክ ላይ የቆያችሁ ሰዎች ኤዱ እንኳን ቦታ ሳይቀየር የዛሬ 5 ዓመት እኔ ቪዲዮውን አይቻለሁ። እዛ ቪዲዮ ውስጥ አዲስ ቪዲዮ ከተዋል። አለቀ። ፈርዓን አብዱል ሰመድ ሚኒሶታ ውስጥ ቁጭ ብሎ ይህንን ነው የሚሰራው። ምክንያቱም ዘመኑ የሳይኮሎጂካሊ ጦርነት ስለሆነ እኔ ነግራቸዋለሁ። የኦነግ ጦር እንኳን ይሄና ጦር ሊኖረው ከ300-400 ጠቅላላ ኦነግ አለኝ የሚለው በኦሮሚያ ከተማ ውስጥ በትጥቅ ትግል የሚንቀሳቀስ 300 ወታደር የለው። 300 ጠንካራ ወታደር ቢኖረው ኦነግ ወለጋን ይዘናል ካሉ ስንት ዘመን ነው? እኔ አሁን ለታ ኢትዮጵያ ሄጃለሁ። ደንቢዶሎ ማቃቸው ልጆች ጋር ደውዬ ከተማ አስተዳደሩ መንግስት አስተዳደሩ ማቅሩ በኢትዮጵያ መንግስት ስር እንዳለ ሁሉም ያቤሎ ሞያሌ የትኛው መሬት ላይ ነው ኦነግ እንደዚህ አይነት በተረጋጋ መልኩ ነጭ ድንኳን ጥሎ እንዴ? ይሄማ እንደዚህ አይነት እናንተ ኦነግ እንደዚህ እያሰለጠነው ነው ነገ አማራው የሚያጋጥመው ፈተና። አማራ ለማጥፋት ነው ኦነግ እዛ ከሰለጠነ እና ይህን አላቅም ካለው ቶሎ እጅ ለመስጠት መዘጋጀት ያስፈልጋል። ነገር ግን ባሌለ የቪዲዮ ፕሮፓጋንዳ ሽብር እየፈጠራችሁ ህዝቦች በጋራ ቆሞ ጠላት የደቀነብንን ጠላት እንዳናሸንፍ የነ ልደቱንና የነ ኤርሚያስ ለገሰና የቴድሮስ ጸጋዬ የፕሮፓጋንዳ ማሽን ማስተጋባት ነው። ልደቱ አያሌ እኮ አፍ አውጥቶ አማራ ነኝ የሚል እኮ ነው ልደቱ አያሌ። ኤርሚያስ ለገሰና ብሩክ ይባስ የልደቱ አያሌ ድምፅ ናቸው። ምንም አንድ አይነት እንግዲህ የልደቱ አያሌ ንግግር ትክክል ከሆነ እናንተ ወያኔ ላይ ጥይት መተኮስ አቁሙና ሰገዳችሁን ወደ ኪስ ክተቱና ዝም በሉ። ኦነግ ወያኔ ትምጣ አማራ ክልል አልፋ ይህን ነው ማድረግ ያለባችሁ። ምንም ለቅሶ አያስፈልግም። ህወሓት የአማራ ህዝብ ጠላት ካልሆነችና እንዳጠፋ ከፈለጋችሁ ምንድን ነው ማድረግ ያለባችሁ? አብይ ጋር ቤተ መንግስት ትምጣ አማራ ክልል እጁን አጣፎ ቁጭ ብሎ ይመልከል። የአማራ ወታደርም አይዋጋ። ችግሩ ጉዳዩ የአብይ ጉዳይ ከሆነ የህዋ ጦርነት እንደዛ ብላችሁ የምታሙ አካላቶች ካላችሁ ትምጣ፣ ቤተ መንግስት ትምጣ። ኦሮሚያ ክልል እስከምትመጣ አማራው አይዋጋ። ነገር ግን ጦርነቱ የኢትዮጵያ ማጥፋት ጉዳይ ነው ብሎ ጋምቤላው፣ ሶማሌው፣ አፋሩ፣ ወላይታ፣ ኩናማ፣ ኛዋኩ፣ ኦሮሞ መጥቶ እዛም የሚዋጋው ለአማራ ገበሬ አሽከሮ ነው ሳይሆን አገሬ ኢትዮጵያ ናት ብሎ ነው አማራ ክልል ላይ ሄዶ የሚሞተው። እናንተ ግን ጦርነቱ ልክ በአማራ ጉዳይ፣ የአማራ እዳ፣ የአማራ ፍላጎት
ለአማራ ተብሎ ብቻ ጦርነት ይተካሄደ አስመስላችሁ መታቀርቡት የዱኩማን አስተሳሰባችሁ አማራ ህዝብ ያስተውላል ይመለከታል ይያስባል። ጻራ አማራ እንደሆናችሁ ግልጽ ነው ብዬ ነው ማስበው። ለዳቱን ካዳመጣችሁ የነ ኤርሚያስ መልእክት ምን እንደሆነ ትክክለኛ አማራ ለሆነ ሰው ይገባል። በትክክል ይገባል። ለዳቱን ሪዮት ላይ ሄዶ የተናገረውን ንግግሮቹን የተቀበለ አማራ እጅን ወደ ታች አድርግና ወያኔን ደግፍ። ለዳቱ የተናገረው ትክክል አይደለም ብለም ታመር ከሆነ 360 እና ሀካሙ አያሌና የነ ኤርሚያስ ለገሰም የልደቱ አቋም ነው። ከጀርባ ተነጋግረው ነው ኤርሚያስና ልደቱ ሳይወያዩ ቴድሮስ ጸጋዬ ላይ ሄዶ ልደቱ አያሌ ታማኝነቱን እስከ መቃብር ድረስ ምክንያቱ 23 አመት ልደቱ አንድ ቀን የኢትዮጵያ መንግስት ውስጥ መስራ ቤት ተቀጥሮ ደሞዝ ሳይሰራ ደብረ ዘይት ላይ የሰራው ቤትና ላሊበላ ላይ የሰራው ሆቴል የገቢ ምንጯ የወያኔ ፖፔቶ ነው። የዘረፈውን ውለታውን ላለመስራት ነው አብይ አመት ወያኔ ማጥፋት ጆኖሳይድ ነው ብሎ የተናገረ። ወያኔ ግን ኢትዮጵያን ስታጠፋ ቅዱስ ነው። ወያኔ ሌላውን ስትጨፈጨፍ ቅዱስ ነው። ተናንትና የአማራ አብይ አመት ትግራይ ሄዶ የትግራይ ምናምን እንዲያደረገ ይላሉ። አሁን ዋቶች አማራ ክልልና ራሱ የተወለደበት የወሎ ህዝብ ላይ የሚወርዶ መከራ ኖ ሞር ኢትዮጵያ ምን አባት ሰራለ ታዳ ከኔ ጋር ኖ ሞር ኢትዮጵያ ከሆን ጎቱ መቀሌ ምን አባት ሰራለ እኔ ጋር ነው። ኖ ሞር ኢትዮጵያ ካል ምን አባለ ሰራ ነው እኔ ጋር ታ እኔ ኢትዮጵያዊ ነኝ። አንተ ኢትዮጵያን ማትፈልግ ከሆነ እኔ ጋር መተ ማዳመጥ የለበት ዱኩማ። እኔ ስለ ኢትዮጵያ ነው ማውራ። ኢትዮጵያ ጉዳይ ላይ ይመለከተኛል ያሳብኝነት ቢኖረኝም ኢትዮጵያ ሀገሬ ነች ብለህ ስታምን ብቻ ነው እኔ ጋር ማዳመጥ ያለብህ። ኖ ሞር ኢትዮጵያ ካልክ ገደል ግባ እኔ ጋር መምጣት የለብህ። አዎ እውነት ነው የአማራ የተቸገረው አማርኛ ተናጋሪ አማራ የሚመስል ነው አማራን የሚያስበላው ትክክለኛ አባባል ነው። ይሄንን ነው አማራ መለየት ያለበት። እንግዲህ ልደቱ አማራ ነኝ የሚል ጀግና ነው የነበረው። ነገር ግን ወያኔ መጥፋት ጆኖሳይድ ነው። 27 አመቱ ችግር አልነበረው አብይ አመር ነው ጦርነቱን የሚጀምረው። እኔ ምስክር ነኝ የታመመውና ከኢትዮጵያ ለመውጣት የፈለገው እቺን ትግል ውጪ መጥቶ ለማድረግ ነበር። ቆረጠኝ የልብ መማለኝ ቶሎ ሐኪሜ ካልደረስኩ ሞታለሁ ብሎ ጮሆ አልቅሶ ከሀገር ወጣው እቺን ውለታውን እስከ መቃብር ድረስ ለወያኔ ለመጮው ነበር። ጩ ዚሆነ የሚሰማ ካለ በአማርኛ ጩ። በእንግሊዘኛ እንደ አውርተ ለዓለም እንደማታሳምን እኔና ለእንግሊዘኛ አታወራምና ምንም ችግር የለም። አማርኛ የምንሰማኛ ስለሆነ ለአንተ መልስኛ እንሰጣለን። ምንም ችግር የለም። አንተ የምታወራትን አማርኛ እኛ ማውራት ስለምንችል አንተ የምታቀርባብራትን ንግግርኛም አቀርባብረን መናገር ስለምንችል ቴድሮስ ጸጋዬ ጋር ቀርቦ የሚያወራ ሰው ከህዋት ደብረ ጽዮን የተለየ አይደለም። ልደቱ ወንድ ነው። እስከ መጨረሻ ወያኔን የበላበትን ታማኝ ውሻ መሆኑ በትክክል አረጋግጦላቸዋል። በትክክል ትናንትና የትግራይ ላይ እልቂት ነው የሚያወራው። ዛሬ አዲስ አማራ ክልልና አማራ ክልል የሚደረገውን የወያኔ ግፍ ልደቱን አላሳሰበው። ልደቱን አላመመው። ልደቱ ጤን የለውም። ለሱ አማራ ስሙ እንጂ ሆዱ ትቤት ትቤለፍ ነው ማለት ነው። ሰው በሆድ መሙላት ነው የሚኖረው እና
ስምን ያረግልኛል ያለ ሰው ነው ልደቱ አያለ። የመንግስት መስራታ አብይ አህመድን ከስልጣን አውርዶ አዲስ መሪ በመተካት አብይ ቢወርድ ከብልጽግና ፓርቲ የሚመጣ ማንኛውም ሰው ያብይን አቋም ይዞ ነው የሚመራው አገሪቱ። ለምን ሙስጠፋን አታመጣ? ለምን አገኘው ተሻገርን ከአማራ ክልል አታመጣ? ወይም ከጋምቤላ አስተዳደሩን አምጥተ የኢትዮጵያ ጠቅላይ ሚኒስትር ብታረጋው አብይን ቀየርከው? አብይ የሚያራምደውን አቋም ያራምዳሉ ሌሎችም። ማንንም ይሁን ቲፒኤልኤፍና ልደቱ ኢትዮጵያን ህዝብ ድጋሜ ሊሰርቁ እንደማይችሉ ሁሉም ይባባሉ። ይሄን ርግጠኛ ሆነ ማሰባለ። ይሄ በትክክል ማሰባለ። ኤርሚያስ ለገሰ የአማራ ድምጽ ነው ብሎ የሚያስብ አማራ ለደቱ አያሌ ቴድሮስ ጸጋዬ ላይ የተናገረው ንግግር የኤርሚያስ ለገሰ ማውዝ ነው። አንድ አይነት አቋም ያላቸው አንድ አይነት አቋም ባይኖራቸው ለደቱ አያሌ 360 አቀርበው አሮይ አይነጋገሩ። በ360 ላይ ያልተጠየቁና ያልተመለሱ መልሶች በነ ኤርሚያስ ለገሰ ተወያይቶበት ለዋነኛው እባቡ ቴድሮስ ጸጋዬ ሐሳብ ተሰጥቶ ልደቱ እዛ ላይ ሄዶ እንዲያለቅስ ተደረገ። ዚጋ እነተኛ ቴድሮስ እንትና ለ360 የአማራ ድምጽ ነው ኤርሚያስ ለገሰ ብለ መታስብ ከሆነ ቴድሮስ ጸጋዬ የአማራ ድምጽ ነው ብለ መደገፍ አለበት። ሳታወላውል ሳትፈራ ቴድሮስ ጸጋዬ የአማራ ድምጽ ነው 360 የአማራ ድምጽ ነው ብለ ካመንክ ቴድሮስ ጸጋዬና 360 በምንም አይነት ተአምር የሐሳብ ልዩነት የላቸው የንግግር ልዩነት አላቸው። ስትራቴጂካዊ የትግል ልዩነት አላቸው። ነገር ግን ማንም ያልቅስ ነጭን ያልቅስ ሌሎችን ይዋት አቃሪዎች አልቅሱ ህዋት ከመሞት አትልኑ። ይህንን ተስፋ ቁረጡ። ማንም ያልቅስ ህዋት ህይወት ተፈጥሮባት ኢትዮጵያ መንግስት ላይ ተመልሳ እምትገዛ ከሆነ መለስ ዜናዊ ከመቃብር ይነሳል ብላችሁ ተስፋ አለ። በምንም ታምር ዛሬ ልንገራችሁ እችን ቀን ያዙልኝ። አሁን የአብይ መንግስት በ24 መንግስት ይቋቋም አይደል? መንግስት ይቋቋም በመስከረም 24 መንግስት ይቋቋማል። ጥቅምት 30 መቀሌን እንቆጣጣራለን። ይሄን መዝግባችሁ በነጥብ ያዙልኝ። ጥቅምት 30 ማንንም እየተንጫጫ መቀሌ በኢትዮጵያ መከላከያ ስር ትገባለች። እነ ደብረ ጽዮን ከተረፉ ወደ ለመዱት ያይት ጉርጓዳቸው ውስጥ ይሽለቆለቃሉ። ህዋት ተመልሳ ነፍስ ገዝታ ተደራድራ ተስፋ ይኖረናል ካላችሁ አብይ አህመድ ከህዋት ጋር የመደራደር መስመር ምልክት ካየ አጥብዬ ባንዳ ነው የምለው ለአብይ አህመድ። ልንገራችሁ ከህዋት ጋር የፖለቲካ ድርድር አድርጎ ለመደራደር እጅ ከሰጠን አብይ አህመድ ቁጥር አንድ ባንዳ ካጂ ነው ብዬ መታገለው ሰው ነው። እንደማረገው ግን 100% ነው ማረጋግጥላችሁ። ህዋት ከመኖት በስተቀር በምንም ተአምር ለድርድር ማቅረብ ማለት ሰሜን እዝ ላይ ያለቁ ወታደሮች በዚህ ጦርነት የሞቱት ወታደሮች ደምን በጣሳ እንደመጠጣት ነው መቆጠር። በዚህ ጦርነት ያለቁ ወጣቶችን ደን በጣሳ ቀጥቶ እንደመጠጣት ነው መቆጠር። አደርጉ
የሚሆነውና የሚያቀረሻው ወያኔ ጥቅምት 30 መቀሌ ተቆጣጥራ እንበርታ ገዳ ላይ ይደመደማል። ይሄንን እቺን ቃል ቀናን መዝግቡልን ዋ ተዋሽው ደሞ ውሸታም ነው ትሉናላችሁ። ጥቅምት 30 መቀሌ ቁጥጥር ስር ትገባለች። በሃራት የኢትዮጵያ መንግስት ይቋቋማል። ጥቅምት 30 እንበርታ ገዳ ላይ ተጠናቀቃል። ከዛ እንበርታን ከባላል እና አሉላ ይቀጥላሉ። ጨዋታው ያልቃል። አለቀ። እነ ልደቱ እነ ኤርሚያስ ለገሰም ይሄን ነው ማወቅ ያለባችሁ። የጨረስኩ መስለኛል። ጥይቴ መጥፋት አቅቶታል። መልካም ቀን፣ መልካም ጊዜ፣ መልካም ቆይታ። ኢትዮጵያኖች ይህ ጉዳይ ኢትዮጵያ ወደፊት አዲስ ብርሃን የሚወጣላት ከአካላዊ ባርነት አባቶቻችን በአድዋ ጦርነት ላይ ከነጭ ነጻ አውጥቶናል። በአብይ ዘመን ደግሞ ከኢኮኖሚያዊ ባርነት ነጻ እንወጣለን። ይሄ ለኢትዮጵያ የተስፋ ዘመን ነው። ካሁን በኋላ ስንዴ እየሰጡ ካሁን በኋላ የሆነ ነገር እየደጎሙን ኢትዮጵያን እየጠመዘዙ የሚቆዘቁዟት አገር እንድትሆን ለነጭ የምንፈቅድበት ዘመን አክትሟል። ይሄንን የነጻነት ዘመናችንን ብለን ተስፋ አድርገን ለአፍሪካ ምሳሌ በአድዋ ጦርነት አካላዊ ነጻነታችንን እንዳስከበርን በኢኮኖሚ ነጻነት ደግሞ በአብይ ዘመን አፍሪካን ምሳሌ ሆነን እንደምናስከብር እርግጠኛ ነኝ። መልካም ጊዜ፣ መልካም ቆይታ።